ሰላም ሰላም ፍሬንዶች እንዴት ናችሁልኝ? ሁሉ አማን ነው ወይ? አብረሽ የቀራው ነኝ ዛሬ መጥቻለሁ። ዛሬ እንግዲህ በማህበራዊ ጉዳዮች ወይም ደግሞ በማህበራዊ ድህረ ገጾች እየተዘዋወረ ያለ ዛሬንም ትናንትንም ጨምሮ ማለት ነው ስለ እንዳልክ መያዝ ጉዳይና እንዲሁም ደግሞ በእንዳልክ ዙሪያ ላይ ያለው ነገር በጣም አወዛጋቢ፣ አነጋጋሪ እንዲሁም ደግሞ በጣም የሚሸክክ ነው። በእኔ ይሄ የኔ አመለካከት ነው። መቼም አፉን የከፈተ ሁሉ በአሁን ሰዓት ኢትዮጵያ ውስጥ ያላ አላማክ ነው ያላ ነው በቃ ምን የት ይክተቱ የት ምናም እላዬ ላይ አንተ እዚህ ቁጭ ብለህ እየሰራህ እላዬ ላይ የፍርድ ቤት ማዘዣ ብቻ አይደለም የሚወጣልህና የሚመጣል ወረቀቱ ኖ አይደለም፣ እዛው ባለህበት ይያዝ። የትኛውም ቀጠና ሁን፣ የትኛውም ክፍለ ሀገር ኑር፣ የትኛውም ቦታ ኑር፣ በቃ ይያዝ ነው ቀጥታ። በቃ ሰው በሰው ላይ የሚፈርድበት። ለምን የእንዳልክ ጉዳይ ለምን እንድመጣ ያደረገኝ ነገር ምን እንደሆነ ታውቃላችሁ? እንግዲህ ያው እንቅጭ እንቅጫን ተናግረን የመሸበን ማደር በሚለው ነው እኔ ማምነው። ያው የተለመደ ነው ቀጨም ማድረግ። መቼም እንግዲህ ያው ስገባ እያጨበጨባችሁ ትቀበሉኛለች፣ ቤት አክብላችሁ ትቀበሉኛላችሁ፣ ወደ እስር ቤት ማለት ነው። ግን እውነትን ደግሞ ከመናገር ወደኋላ ማለት ደግሞ ተገቢ አይደለም ብዬ አስባለሁ። ለምን በዚህን ሰዓት ኢትዮጵያውያን እየተጨቆኑ ነው ያሉት? አንድ በሀብት ደረጃ ባላቸው ሰዎች፣ ሁለት ደግሞ ስልጣን ባላቸው ሰዎች፣ ሶስት ደግሞ እዛ በፖለቲካ ውስጥ ባሉ ሰዎች እየተጨቆኑ ነው። ድሃው ማን ነው የሚጨቆነው? ድሃው ነው እየተጨቆነ ያለው። ስለዚህ እንዳልክ በትክክል የተናገረው ነገር ምንድን ነው? ተከታተሉልኝ ባካችሁ። ለምን በአሁን ሰዓት ትወጣለህ፣ ትወሰዳለህ፣ የት ነህ፣ እንዴት ነህ፣ ቤተሰብም አያይህም። ቢያንስ እንኳን በፊት እኮ ስር ስንገባ እኮ ጠያቂ ይመጣል፣ ጠይቆ ይሄዳል ምናምን። ቢያንስ አሁን የለም። አባቴ የት እንደምገባ አይታወቅም። የእንዳልክን ጉዳይ ይዤ እንድመጣ ያደረገኝ ብዙ ነገሮች አሉ። ያልኳችሁ የተጠላለፈ ነገር ነው። አንድ ወንድሞቹንም ጭምር ነው የእስር ማዘዣው ላይ የወጣው ማለት ነው። እንግዲህ አስቡት፣ እንግዲህ ወንድሞቹንም ጨምሮ ምንድን ነው ሲባል የጥላቻ ንግግርና እንዲሁም ደግሞ ብሔር ከብሔር የሚያጋጭ ነገር በለጥፋል። ታዲያ ምንድን ነው ወንድሞቹም ተባብረው ነው እንደሚለጥፉት? ታዲያ እሱን እንግዲህ ወደፊት የምናውቀው ይሆናል ማለት ነው። ለምን አሁን እኮ ለምን፣ ወዴት፣ እንዴት፣ ከየት ምናምን የሚባል ጥያቄ የለም። ጆሮን እንደዚህ እንደ ጅራፍ እያጮህ ይከቶሃል። የት ገባህ አትታወቅም። ስለዚህ እንዳልክ እንግዲህ የተለያዩ ቪዲዮዎችን ይሰራል፣ ታውቁታላችሁ። እንግዲህ ያው በትክክለኛው ትክክል የሆነ ነገር ነው ይዞ የሚቀርበው። የተሰማውን ስሜት ይናገራል፣ በግልጽ ይናገራል። ትንሽ እሱ ላይ እንትን የምለው ስም የሚጠቅሰው ነገር እሱ ትክክል እንዳልሆነ ይገባኛል። ግን እውነትን መናገር ወይም ደግሞ ለህዝብ ነው የቆምኩት የሚል ሚዲያ ከሆነ እንደ እንዳልክ ነው የሚሰራው ማለት ነው። መስዋዕትነቱንም የሚቀበለው እሱ ነው። የኢትዮጵያ ህዝብ ደግሞ እንደማይተው እርግጠኛ ነኝ ማለት ነው። ስለዚህ የሚሰራቸው ቪዲዮዎች እስኪ አንዳንድ ቪዲዮዎችን እኔና ከዛ በኋላ ለምን ማነው ሊያሳስረው የቻለው ምን አለበት የሚለው የደረሰን ነገር አለ። ከእህቱ አንደበትም ፖሊስ የሆነች እህቱ ትግስት የምትባል ከእሱ አንደበትም የተነገረ ንግግር አለ። እንዲሁም ደግሞ ማነው ሊያሳስረው የቻለው ለምንድን ነውስ ከኋላው ምን አለ የሚለውንም እንፈተፍተዋለን፣ እንነጋገራለን። ምንም ማድረግ አንችልም፣ አንተወውም። በቃ ኦሬዲ ሚዲያ ላይ ወጥቷል። እስካሁን የቀሩት ቀርተዋል። አሁን ግን ኦሬዲ ወጥቶ በሚዲያ ተናግሯል። ሰምታችሁታል። እንግዲህ ዝም አንልም ማለት ነው፣ ስለ እንዳልክ ማለት ነው። አንድ ዜጋችን ነው። ስለዚህ እስኪ የሚናገራቸው ንግግሮች እስኪ ጥቂቶቹን እኒህ እስኪ ቪዲዮቹን እና ከዛ በኋላ ወደ ገደለው እንገባለን ማለት ነው። ዛሬ ቪዲዮ ሪያክት ነበር ይዤላችሁ ልመጣ ያሰብኩት፣ እንደ አጠፋፊ አይደለም። ያው ታውቃላችሁ ዩቲዩብ ላይ ብዙም አሁን እየገባው አልነበረም። እንግዲህ ከዚህ በኋላ እንመጣለን፣ በቃ እንመጣለን፣ እንቀውጠዋለን። እንስማው እስኪ። እኔ ጌታ ችግሩን ለመቅረፍ እናንተ እየሰራችሁ እኛ እየተሰራን ነው፣ ኑሮ እየሰራን ነው። እዚህ ሰላም ሚኒስቴር የሚባል መስሪያ ቤት አለ። እኔ እንደው ሰላም ሚኒስቴር እንደው በሰላም አምላክ ልጠይቃችሁ፣ ምንድን ነው ይህ? እንቅጭ እንቅጩን ነው እናንተ ቲሸርት እና እንትን ቀያይሩ፣ በየንትኑ የዩኒፎርሙ ነው የሰራተኞቹ። እኛ እዚህ ሬሳ እንቀያየር። ሰማችሁ? አረ ጎበዝ፣ ጎበዝ፣ ስራችንን በአግባቡ እንወጣ። እንግዲህ እንደሰማችሁት ነው፣ እኛ ሬሳ እንቀያየር። እንደዚህ አይነት ቪዲዮዎችን ነው የሚሰራው፣ ካስተዋላችሁት፣ ካያችሁት ማለት ነው። በትክክለኛውም ስለ ጎጠኝነት ስለ ምናምን ምናምን ያወራል ላላችሁት ደግሞ ቪዲዮዎቹ ምስክሮች ናቸው፣ እኛም ምስክሮቹ ነን። በቃ የኢትዮጵያዊነትን ለዛ ትክክለኛውን ነገር ድሃዎች ሲጨቆኑ ይሄ አሁን ሽቀበሌ የሚሏቸው ምናምን አሁን ወደ ቪዲዮ ስንገባ እናየዋለን እና ስለ ሃይማኖትን ብትሉት እሱ ሃይማኖቱን ይዞ በቃ ካላስ ሌላ ነገር የለም። እስኪ እንየውማ እንስማውና ከዛ በኋላ ብሎ ክርስቲያኑ በስማ ብሎ ፕሮቴስታንቱ በኢየሱስ ስም ብሎ ቢስሚላህ ብሎ ነበር የሚያበኩት እናቶች አይደለ? እህል ጤፍ የለም ዘንድሮ በስማ ማልክ ምንም ማልክ የለም።
የለም በቃስ ማለት የለም በረከት የለም ኡፍ ገንዘቡፍ እንጀራውፍ እህሉፍ ኑሮፍ ደም ፈሷል እዚያ ገር ተንበርክከን ፈጣሪን ይቅርታ መጠየቃለብ ደም አያችሁ እንደዚህ አይነት ቪዲዮ የሚሰራን ሰው ነው ታዲያ አሁን እንደው ዘረኛ ነው እንደዚህ ነው ምናምን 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 ይያላችሁ እምትቀውጡት እስኪ ንገሩኝ እስኪ የዚህ ሁሉ መሰረት የዚህ ሁሉ ቤዝ ማን ነው ብትሉኝ እኔ ራሴ ነግራቸዋለሁ እኔ ነግራቸዋለሁ እዚህ ጋር አንድ መልእክት ለኢየሱስ ላስቀድምና ከዛ በኋላ ነግራቸዋለሁ ስሙትማ እዚህ ጋር የተናገረው ስሙት በገንዘባችሁ ፍርድ ያጣመማችሁ በስልጣናችሁ ፍትህ ያጓደላችሁ እኔ ባልፈርድ ፈጣሪ ይፈርድ ማለት እኔ ማን ፈራጅ አይደለም እግዚአብሔር ግን ይፈርዳል የምሬ ነው ማለት ዳያ ያስለቀሳችሁ ድንበር የገፋችሁ ቋንጃ የቆረጣችሁ ደም ያፈሰሳችሁ ገንዘብ ስላላችሁ ጊዜው የናንተ ስለሆነ ስልጣን ስላላችሁ ስሙ ፍርድ ያጣመማችሁ ይሄ ነው እነታው ይሄ ነው ከላይ ዋናው ዳኛ አለ እኛ አንጠብቅም ከላይ ብላለች ዘፋኛ ነጻነት መለሰ ብላለች እነቷን አንጠብቅም ከሰው ዳኝነት ከበላይ ብላለች እ ሀብታም ሀብታም ሲሆን አደባባይ ላይ መንገድ ላይ መሀል መንገድ ላይ መኪና መንገድ ላይ ፌሮ ብረቱን ምኑን ሲሚንቶን ማራገፍ ይችላል ደሃ ሽንኩርት እንዴ ዘርግታ ሁሉ ቃሪያ መሸጥ አይችልም ደም የሚባሉ አሉ እዚህ ሀገር ደግሞ ወይ ስሙ እየሰማችሁ ተከክለኛ ነገር ነው የሚናገረው ምንድነው እዱና ሀብታም መንገድ ዘክቶ ብረትና ድንጋይ ያስቀምጡ ሀብታሞቹን አስነሱስ የእግረኛ መንገድ ላይ እኮ የሆነ ሸራ ወጥሮ የሚነግዱ ሀብታሞች አሉ ለሰው አይጠይቁ መብታቸው ነው በተለያዩ የኢትዮጵያ ከተሞች ውስጥ ዳስ ሽንኩርት ለመነገድ ወጣች ትልቅ የሴትዮ ያሯሩ ጥላል ከተማ ላይ ስለ እግዚአብሔር አያቁ በባንዲራ አምላክ አያቁ በኢትዮጵያ አምላክ አያቁ በእናተ አያቁ ብቻ መደብደብ ነው ማንን ዳው ህግ ዳ ላይ ብቻ ነው እንደሚሰራው እዚህ ሀገር ህግኛ ላይ ሰው መነጽሯን አርጋ ነው እንደምትፈታው ጥቁር መነጽር ምን አርጉ ነው የምትሉን ደዳ ማማያ ነው እንደዚህ ሀገር የጥይት ማብረጃ እኛ የደንብ ዱላ ማብረጃ እኛ የፌደራል የቦቲውን ተሳቢውን ዱላ ማብረጃ እኛ ጥይት ማብረጃ እኛ ዳዎች ሀብታም ሀብታሙ ምን ይሆናል አባቴ በጊዜ ቤቱ ገብቶ ጣሪያ ላይ ቆጥሮ ያቁጭ ብሏል ምን ይሆናል ለሀብታም ልጅ ምን ይሆናል በጥይት በማይመሰው መኪና ይሄዳል እኔ የዘነበ ዘካሪያስ ልጅ እንደዚህ ለዚህ ቢጮህ ጮህ ጮህ ለዚህ ህዝብ ታክሲ ይገጨኛል ከዛስ መዋጮ ህግ የመዋጮ መንፈስ ወጋው እንደሰማችሁት ነው ማለት ነው አያችሁ እኔ ለህዝብ ጮህ ጮህ የሚለው ልጅ አሁን ወደ ፖይንቱ ስንገባ እንዳልክን ያሳሰረው ማን ነው ብትሉኝ የዛ ሀገር ከንቲባ ተብላ ቁጫለች እንግዲህ ከንቲባዋ ከዛ በፊት እንግዲህ እንደተባለው ሆነ ከዛ በፊት ከ20 አመት በፊት በአንድ ላይ ነበር እንደዚህ በአንድ እንትን የሚኖሩት ግጭት ነበራቸው አሁን ስልጣን ላይ ከንቲባዬ እነ ከንቲባ እነ ከነቱ እነ ክልትቱ እንደምንነውኛ ዳሆችን ክልቱ ክልቱ ማረግ እንደዚህ እንደ አሸንፈላችሁበን ምን ነው እንዴ ህግና ደንብ ማስከበር ወይም ደግሞ ህግ የሆነ ነገር የሆነ ቦታ ሲያስቀምጥህ እኮ ለደሃው እንድትቆም እንጂ በተሰጠህ ስልጣን እና ማንኛውም ሰው ነው ከንቲባ ተባል ፖሊስ ተባል ፌደራል ተባል ምንም በል ጠቅላይ ሚኒስተር ተባል እንደኛው ሰው ነህ እኛው ነን የምንሾምህ እኛ ደሃዎችን እንደ ፖሊስን በተለ እኛ ደሃዎችን ለማሳደድ ሳይሆን ሌቦችን እንድታሳደድልን ነው እኛ ዳኛ የፖሊስ መኖር ሲጀመር እኛን አይወክለንም እኮ እኛ ዳዎች ምን ሊሰርቅ ይመጣልና ለሀብታሞች ነው ተቀጠራችሁት ግን ለመደብደቡ ተራ ጊዜ ግን ዳው ነው ሀብታሙማ ቤቱም ይጠበቅለታል ንብረቱ እንዲሁም ደግሞ አይነካም እኛ ዳዎች ግን ፖሊስም አያስፈልግን ቤታችን ብትገባ እርግጠኛ ነኝ እኛ ቤት አንድ ሌባ ቢገባ እኛ ቤት ቢገባ እርግጠኛ ነኝ ለሊት ተኝቼ እንደው ብነቃና ባየው እርግጠኛ በሆነበት ነገር አብሬው ነው የምፈልገው ለምን የተደበቀ ነገር ካለ ብዬ እኔ ራሴ ቤቴን ባዶ እንደሆነ ነው ማቆም ምንድነው የሚፈልገው የሚያገኘው ነገር ካለ አብሬ ነው አፋልገዋለሁ እንጂ ሌባ አልለውም ስለዚህ ወደ ከንቲባም ስመጣ ደግሞ ከንቲባ ሲኮን አንድ ሰው ለህዝብ ነው የሚቆመው ምሽኖ ከንቲባነቱን ተማምኖ ዳውን ያውም እኮ ከነማ አረጋቸው እኮ ነው ደስ የሚለው ነገር ጭራሽ ወንድሞቹንም አስቡት እንግዲህ እሺ ተውት እሺ ህግ ነው ህግ የበላይ ነው እናቃለን የህግ ማንንም ከህግ በላይ ሊሆን አይችልም በየትኛውም ዓለም ደረጃ ማለት ነው አንዳንድ የህግ የበላይ ናቸው ምንላቸው የህግ ሰዎች ህግ ሲጠሱ ብቻ ነው የህግ የበላይነት የሚሻረው እኛ ዳሆች ግን ህግ ስንጥስ ህግ ጣሰ ይባላል ነገር ግን ኦኬ የህግ የበላይነት አከብራለሁ አንድ ፖሊስን የማክበር ግዴታዬ ነው እሱን አይደለም ስራውን ልብሱን ማረጉን
እንጂ ሰው አውልቆ ቢመጣ አንደነን አባቴ 9 ወር አንደነን። ስለዚህ አሁን እንግዲህ ከንቲባ ስለሆነች ብቻ ነው አሁን እሱን ልታሳስረው የበቃችው። የሷ ከንቲባነት ምንድነው ያኔ መንግስት ይሄንን ነገር የሚያሳዝነው ነገር እኮ ነው ያሳዘነኝ እንዳልክ ያሳዘነኝ ጭራሽ እኮ የሰው ልጅ እኮ ሲከሰስና ወደ ፖሊስ ጣቢያ ሲጠራ ያውም ቲቪ ፕሮግራም ላይ ከጄቲቪ እስከ አሁን ድረስ እስካለው የሁለተኛው ቴሌቪዥን ፕሮግራም ላይ እስከሚሰራበት ደረጃ ዕውቅናን ያገኘ ሰው ነው አይደል እንዴ? ተውት ሌላውን ተውት። እሺ በግል ደረጃ ወጣት ስለሆነ ላይገኝ ይችላል በቃ የትን ሰጠዋለ ልትሉሽ የቲቪ ፕሮግራም ያዘጋጅ አይደል እንዴ? ሄዳችሁ የቲቪ ፕሮግራም ላይ እዛው ቦታ ላይ አይደል እንዴ? እዛው በሚዲያው አይደል እንዴ ተሰደበ እንዴ አንቋሸሸ እንዴ ይያላችሁ አላችሁት? መታችሁ በክብር መስጠት ክብርም ይባል ይሄኔ አንድ ሀብታም የሆነ ዝና ያለው ወይ ሀብታም ምናምን ቢሆን ኑሮ ወይ አርቲስት ወይ የሆነ ትልቅ ቢሆን ኑሮ ምትል ከልብ መታችሁ ነበር የምትሰጡት። ጌታዬ አንዴ ፍርድ ቤት ተፈልጋል ትመጣለህ ነው። እንደኛ አይነቱ ደሃ ግን ያለ መጥሪያ ያለ ምናምን ጭራሽ እዚሁ ዱቅ ብዬ እንደዚህ ያያየው ምናምን ወይ ቤተሰቤን ያወራው አንድ ሀብታ ስልኬ ላይ ስገባ የጥሪ ወረቀት ይደርሰኛል በማን እንደ ማንኛውም እንደ ዝም ብሎ እንደ ተራ ሼር ምናምን በጓደኛ በፍሬንዶች ምናምን ሼር ይደርሳል። ከዛ በኋላ ያኮ የተላከው ይሄ ነገር እኮ ሪል የሆነ ነገር ነው ህይወትን ላይፍን የሚያበላሽ ነገር ነው። ሲጀመር እኔ 100% መመሰክርለት ነገር እንዳልክ ፈጽሞ ዘረኝነትን ፈጽሞ የሆነ ጎጠኝነትን ሲሰብክ አይቻላቅም። ይልቁንም ግልጥ አርጎ ሲናገር ነው ማቀው ግልጥ ግልብ በቃ አለቀ። ማንንም ወንከ ማንንም አይሰማም። ያ ነገር ደግሞ ምንድነው ከዛ በኋላ ያቺ ደግሞ ዛ sultanoan ተመክተ ነገር ቆፍ እንደዚህ ቆፍራ ይሄው ና ምትል ከልብና በምን በሚዲያ ና እንግዲህ አያችሁ እህቱ እንኳን የህግ ሰው ሆና ማስቆም አልቻለችም። ለምን የህግ ሰው ፖሊስ ማለት ከደሃ ማህበረሰብ ይወጣ ደሞስተኛ ደሞዙም በቂ ያልሆነ ደሞስተኛ እንደሆነ ይታወቃል። ከከንቲባ ጋር የሚወዳደር እንትና አይደለም አያችሁ አይደለ? እዚህ ምድር ላይ sultanና ብር የሚሰራበት ወቅት ለኔ ያለ ነው። በቃ ባለ sultan ዘመድ ከሌለ መኖር አይችልም ወይ ደግሞ ብር መኖር አለበት። በቃ ብር ካለ ከንቲባውንም ታለው እንትሏልና ና እቺን ቦታ ልሸምታ ትፈልጋለህ እንደዚህ እንደዚህ በሙድ አርገ ሳቢ ትገጫለ ላሽ ይላል በቃ خلاص አየ ትገዛው በብርህ ማለት ነው። ደሃ ከሆንክ ግን ድህነትን አያየ ከዛ በኋላ የድሮን ጥላቻ መንፈሱን አምጥቶ አሁን ላይ ልክ sultan ላይ ሲወጣ በቃ ና አስገባልኝ ምናምን እንዴ አባቴ ህዝብ እኮ ነው። ህዝብ የሾመው ጠቅላይ ሚኒስተር ነው አንተን የሾመ ያ ማለት ደግሞ አንተ በታች ነህ። ስለዚህ እዚህ ጋር ከህዝብ በታች ማንንም ሊሆን አይችልም ከህዝብ በላይ ማንንም ሊሆን አይችልም እኩል ነን ሁላችንም። ስለዚህ ይሄንን ነገር መንግስት የእንዳልክን ጉዳይ አሁን ድምጽ ጠፍቷል ድምጽ አንድ ወንድሙ ተይዟል አሉ እንዲሁም ድብደባም ደርሶበታልም ይያሉ ነበር በካቴና ታስሮ ምናምን አስቡት እንግዲህ እንዳልክም አሁን ድምጽ ጠፍቷል ተብሏል። እንደገና ደግሞ ወንድም ይየውም የት እንደገባ ይታወቀም ተብሏል። ምን አይነት ኑሮ ነው ምን አይነት ነገር ነው እንዴ? ያባት ዳለ ልጅ የሚባለው ነገር አሁን የኢትዮጵያ ላ ኢትዮጵያ ምን ታደርግ? ኢትዮጵያማ ኢትዮጵያ ናት አገር ናት ምን እንበለው ታዲያ? ይሄ ብሔር ተኮር ፖለቲካ እኮ ነው ይሄ መዘዝ ያመጣብን ታውቃላችሁ። ግን ይሄንን የኢትዮጵያ ፖለቲካ ካያችሁ ይሄው ነው በብሔር ነው የሚሄደው ገባችሁ? በብሔር ሄደና ያ የብሔር ልክ የብሔር ተገኘ ሲባል የብሔር የሱ ብሔር የበላይነት ይከበርና አንተ እየተጨፈለክ ትኖራለህ። እንደገና አንደኛው ብሔር ሲልግሙ ሲያሸንፍ ደግሞ ያኛው ብሔርን ደግሞ ይጨፈልቃል። እንዴ አይደለም እንዴ እኩል ነን እንዴ? ምርጫስና ካይድኮ ብሔርን ፈልገን አይደለም ብሔርን እንድታቋቁም ብሔርን እንድትመራ አይደለም ያንዳንደ ኢትዮጵያን እንድትመራና የኢትዮጵያን ህዝብ ጠግቦ መብላት እንዲችልና እንዲሁም ደግሞ አሁን እኮ የአባይ ጉድብ ያው ኃይል ማመንጨት ተጀምሯል አይደለ? ሽያጭ ይጀምራል ተብሏል አይደለ? የኢትዮጵያ ህዝብም መብራት ይገባለታል ተብሏል አይደለ? ወደ እድገት ምን ሄደው እኛ ነን ኢትዮጵያንም ምን ጥለው እኛ ነን። ግን ዶክተር አብይ ነው እንደው ማሳስበው ነገር እንደው ይሄ ቪዲዮ ይቀመጣል ታሪክ ዶክተር አብይ እባክህን እንደነዚህ አይነቶቹን ዘረኛ ጎጠኛ በስልጣን የሚመካ በብር የሚመካ እንዲሁም ደግሞ ጊዜያዊ የሆነ ባለ ጊዜ ነኝ ብሎ እንብሩ የሚለውን እባክህ ቀንዱን ይያልክ ካላስወረድክ ኢትዮጵያ በዚህ ሁኔታ የምትቀጥልበት ሁኔታ አይፈጠርም።
ለምን ቢባል ያንድ ቤተሰብ እኔ ወንድም የታስሮ ከዛ በኋላ ተደብድቦ ምን ብሎ ምንም ባላደረገው ምናምን ቂመኛ ነው መሆነው ያ ሙሉ ቤተሰብ ቂመኛ ይሆናል ከዛ ይቀጥላል ያ ስልጣን ያለው ከንቲባ ይሆነው ከንቲባ እንደሆነ የሚቀጥል መስሎታል ማንንም ሃያል የለም የጊዜ እንጂ የሰው ሃያል የለም እመኑኝ እነ ጋዳፊንም አይተናል እነ ሳዳም ሁሴንም አይተናል ይሄ ምኖር አሜሪካ ከአሜሪካ ጀርባ ያለ ነገር ነው ታሪክ ነው ነገር ግን ሁሉም የበላይ ነኝ ብለው አገርን አይደለም ዓለምን እንገዛለን ብለው በጦርነት ለማንቀጥቀጥ ምናምን ያጣሩ ሁሉ ሲወድቁ ነው ያየነው ያውም ሲወድቁ ደግሞ አወዳደቃቸው በእንደዚህ ዝም ብሎ ሞት አይደለም በህዝብ እጅ ወድቀው ነው ጋዳፊን ማየት ትችላላችሁ ተደብድቦ ምን ብሎ አይታችሁታል ቪዲዮ ተለቀቀ አይደለ ህዝብ ላይ ነው የሚጠለ ስለዚህ ባክ ማንንም ስልጣን አለኝ ብል ከፈጣሪ በላይ ማንንም የለም ከፈጣሪ በላይ ማንንም የለም ማንንም ሃያል የለም ስለዚህ የባካችሁ የስልጣን ደረጃ ላይ ስትደርሱ ለህዝብ ቁሙ በእናታችሁ እንደው በመድኃኒዓለም እንደው በአላህ እንዴ ከህዝብ ማጸን እኮ ነው ወጣችሁት ለምን የሆነ ማረጉ የሆነ ተሰጠህንትን ምናምን ለምን ይገዛሃል ሰው ነህ እኮ ህሊና አለህ እኮ ነገ ምንድነው የምታተርፈው ዛሬ በቂም በቀል ተነስተህ ስልጣንህን ተጠቅመህ የሆነ ነገር ሰውን ጎዳለው ብትል ነገ አወዳደቅ አያምርም ህዝብ እጅ ላይ ነው የምትወድቀው ያንዳል እመነኝ ይሄንን መነኝ ሁልሽም እንዳለ ህዝብ ላይ የጨቆንሽ ሁሉ ህዝብ እጅ ላይ እንደምትወድቀው እርግጠኛው ነው እንዳልክም ነገ ይፈታል ችግር የለም እንደዛ አሁን እኮ የት እንደምትገባ የት እንደሚከቱም አይታወቅም አሁን ነገ እኔም ያው ሲሄድ የት እንደሚከቱኝ ባላቀም እሺ ይሁን ብቻ ግን የምንናገረውን እንናገርና እንለፍ አለቀ ሞት እንደሆነ አይቀር አይደል እንዴ ሞት አይቀር እንደው እንዳልክ የሆነ ቦታ ሲናገር ነበር እንደው ይሄንን የባህል ሐኪም እፈልጋለሁ እኔ ራሴ እፈልጋለሁ ስሙት በርግጥም አለ ግን ለባህላዊ ህክምና እኔ ክብር አለኝ በዚህ ደረጃ ግን ለድምጽ በጣም ያሳቀኝ እስረኛ ለማስፈታት ይሄ ማሰር ነው ያለብኝ በቃ ቀጥታ ኢትዮጵያ መንግስት ይሄን ባህላዊ ህክምና መስጫ ተቋም ማሰር እስረኛ ለማስፈታት ይላል ከዛስ አገልግሎት ምናልባት ያለ ኮኮባቸው ለተጋቡ ሰዎች አለ ይሄንን ያልኳችሁ እስረኛ ለማስፈታት የሚሆን መድኃኒት ካለ ኢትዮጵያ ላይ በጣም እንደሚቸበቸብ እርግጠኛ ነኝ። ይሄንን የባህል ሐኪም እኔ መፈልጋለሁ። ለሼር መስራት እፈልጋለሁ። ለምን አሁን ብዙ ታሳሪዎች ስለበዙ እነሱን ለማስፈታት የባህላዊ ህክምና ያስፈልገናል። ለኛ ለኢትዮጵያውያኖች ይሄንን ነገር ማበልጸግ ይገባናል ብዬ አስባለሁ። ለወደፊቱ ለኛም እንዲሆን በማሰብ እንጂ ለሌላ አይደለም። ይሄንን ያልኳችሁ በተረፈ ያው የእንዳልክን ጉዳይ ባካችሁ የሚዲያ ሰዎች ምናምን ዝም እንዳትሉ የህግ ሰዎችም ባካችሁ ተከታተሉለት ዳህም ይጨቆንበት ወይም ደግሞ አንድ ባለስልጣን ዝም ብሎ የሚጨቆንበት አገር መሆን የለባትም ጠቅላያችንም ይሄንን ነገር ከግምት ውስጥ ሊያስገባልን ይገባል እሱ እንዳልክ ሚዲያ ላይ ስለወጣና ስለተናገረ እንዲሁም ደግሞ ሚዲያ ላይ ስለምናቀው እንጂ ብዙ እንድሞችና አህቶቻችን እንደዚሁ ይሄዱ እየጠፉ ነው ያሉት ታገቱ እንደዚህ ስም የዳቦ ስም ይወጣጡልኛል በዚህ ጋር ሆነክ ሸኔ ነው ይላል በዚህ ጋር ደግሞ ማን ነው ስሙ ይላል በዚህ ፋኖ ይላል በዚህ እንዲ ይላል በቃ እንደዚህ በቃ የዳቦ ስም እየተሰጣጡ ህዝቡ ግን አለቀለ የደም በሬት ሆነች ኢትዮጵያ እንደዚሁ እየተሰጣጣን ስም ማለት ነው አለቀን አሁን ይወላችሁ ስመታ መሰጣጣቱን ተተን እንደ አንድ ኢትዮጵያዊ መጀመሪያ ሰው ነኝ ከዛ ኢትዮጵያዊ ሁሌ እንደምላችሁ ብለን እባካችሁ ይቅር ተባብለን ወደፊት ኢትዮጵያን እንምራት አሁን ይሄው ግብጽን እንዲ ያንቀጠቀጥናት ነው ያለነው እንደዚህ ጦርነት ላይ እንዲ እየተባላን ምናምን ይያልን እቺሄ ያባይ ግድ ማለት እመኑኝ አረብ ሀገራትና ሌላች እንደ ሩሲያ ምናምን ያሉት በነዳጅ ምናምን ይላሉ አይደለ ይሄም እንደ ነዳጅ ቁጠሩት እነቴን ነው ማለትችሁ ኔነገን ተስፋችንን ይዘን ግድ የለም ለመጪው ትውልዳችን ለምንወልዳቸው ልጆች ፍቅርና ጥሩ የሆነች ኢትዮጵያን እናስረክባቸው ይበቃል በቃ ይበቃል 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 ምን አተረፈን ከመባላት ምን አተረፈን እስኪ አለቀን ምን አተረፈን እየተወሰድን የት እንደምንገባ እንታወቅም ስለዚህ ይሄንን ነው ምላችሁ በተረፋ መሰግናለሁ በስደትም ባገር ውስጥም ያላችሁ ሰላማችሁ ይብዛልኝ ላይክ ያደረጋችሁ ሰብስክራይብ ያደረጋችሁ ለቤት ያድስ ይሆናችሁ ሐሳብ አስተያየታችሁን ስጡኝ እንዲሁም ደግሞ ያው በተለያዩ ቪዲዮዎች እመጣለሁ ብያለሁ አንዳንድ ሌባዎችም እየተገኙ ነው በሱ ጉዳይም እመጣለሁ አመሰግናለሁ ባይ ባይ